ብዝሃነትና እኩልነት ለሀገራዊ አንድነት በሚል መሪ ቃል በደቡብ ኢትዮጵያ ክልል 18 ተኛው የኢትዮጵያ ብሔር ብሔረሰቦች ቀን በዓል በኮንሶ ዞን ከአራት ከተማ ተከብሯል በክልሉ ያሉ ብሔር ብሔረሰቦችን ተጠቃሚነት በእኩልነት ማረጋገጥ የሚያስችሉ ተግባራት ላይ የክልሉ ብሔረሰቦች ምክር ቤት በልዩ ትኩረት እየሰራ መሆኑን የምክር ቤቱ ዋና አፈ አዳማ ተንጳዬ ገልጸዋል በክልሉ የሚገኙ ብሔረሰቦችን ቋንቋና ባህል ማሳደግ የሚያስችሉ ስራዎች በጥናት ተደግፈው ተግባራዊ እየተደረጉ ነውም ብለዋል የእኛ ፌዴሬሽን ምክር ቤት በህገ መንግስት በተሰጠው ስልጣን መሰረት በክልሉ ያሉ 32 ብሄሮች ብሔሮች ብሔረሰቦችና ህዝቦች በልማቱም በፖለቲካውም ረገድ ራሳቸውን በራሳቸው በማሳደርም ረገድ እኩል ተጠቃሚ እንዲሆኑ እየሰራ ያለበት ሁኔታ ነው ያለው እነዚህ ጥናቶች ተደርጎ ያሉባቸው ችግሮች ተለይተው ቀጣ የሚለሙበት የሚታዋወቁበት ቋንቋዎቹ እንዳይጠፉ የሚጠበቁበትን ስርዓትም የምንዘረጋበት አለ ከዚህ አንጻርም ድጋፍ እያደረግ የምንሄድበት የራሳችን የሚጠበቅብንን የምንወጣበት ስርዓት ነው የሚሆነው የልዩነት ትርክቶችን ወደ ጎን በመተውና ህብረ ብሔራዊ አንድነታችንን በማጠናከር የሀገራችንን ሰላም ማረጋገጽ ከእያንዳንዱ የሚጠበቅ ተግባር መሆኑን የባሉ ተሳታፊ የሆኑ ከተለያዩ ብሔሮች የተውጣጡ የህብረተሰብ ክፍሎች ገልጸዋል ከእያንዳንዱ ብሔረሰብ የሚጠበቀው ምንድ ነው የልዩነት ትርክቶችን ፈጽሞ መቀነስና ሞታው ነው ህብረ ብሔራዊነታችን በማጠናከር ሀገራዊ አንድነታችንና አርበኝነታችንን አጠናክረን መሄድ ከእያንዳንዱ ብሔረሰብ የሚጠበቅ ተግባር ነው ማለት ነው ይሄ ከሆነ ሀገራዊ አንድነታችን እንገነባለን ማለት ነው ከእያንዳንዱ ብሔር ይሄ ይጠበቃል እኛም በኛ እንደ ብሔር ይህንን አጠናክረን እየሄደን ነው የምንገኘው አጠቃላይ ብሔር ብሔረሰቦች አንድነታቸውን አጠናክሮ በሀገር ሽማግሌዎች በሃይማኖት መሪዎች ባሉበት ባሉበት አካባቢ ሰላምን ለማምጣት ሁሉም ስለ ስላም ጉዳይ ላይ መወያየት አለባቸው የደቡብ ኢትዮጵያ ክልል ህብረ ብሔራዊ አንድነት የሚንጸባረቅበት ከመሆኑ ረገድ በክልሉ የሚከበረው ባል ልዩ ገጽታ እንዳለውም ነው ተሳታፊዎች የገለጹት ይህን ቀን ስናከብር አሁንም ህብረ ብሔራዊ አንድነት የሚንጸባረቅበት ክልል ነው ደቡብ ኢትዮጵያ ክልል የተለያዩ ብሄረሰቦች ያሉበት ስለዚህ በዚህ ሁሉም እያንዳንዱ የራሱን ማንነት የራሱን ብሔረሰብ ቋንቋ የእርስ በራስ የሚያጎላብትበት በመሆኑ ትልቅ ፋይዳ አለው ብዬ አስባለሁ የደቡብ ኢትዮጵያ ክልል የመንግስት ረዳት ተጠሪና የባሉ የክብር እንግዳ ዳዊት ገበየው ልዩነቶችን በማጥበብ አንድነትን በማጉላት ሀገራችንን ለማሳደግና ለመገንባት ሁላችንም የድርሻችንን መወጣት ይገባናል ብለዋል ስንከባበር ሁላችንም እንከብራለን ማለት ሳንከባበር ሲንቀር ግን ሁላችን ለእኛ ውድቀት ይሆናል ስለዚህ መከባበር ለእኛ መሰረታዊ መሆን አለበት አንድነት ህብረት ለኛ መስራታው መሆን አለበት ሁላችንም በህብረ በራውነት ሀገራችን ለማሳደግና ሀገራችን ለመገንባት ልዩነቶችን በማጥበብ አንድነትን በማጉላት ወንድማማጅነትን በማጉላት መሄድ ከሁላችንም ይጠበቃል በክልሉ ካሉ ሁለት ብሔረሰቦች የተውጣጡ የብሔረሰቦቹ ተወካዮች ከፍተኛ የመንግስት የስራ ኃላፊዎች የሃይማኖት አባቶች ና የሀገር ሽማግሌዎችን ጨምሮ የተለያዩ ባለድርሻ አካላትም ተገኝተዋል በሀገር አቀፍ ደረጃ ህዳር 29 ቀን ለሚከበረው የብሔር ብሔረሰቦች ቀን በዓል ከደቡብ ኢትዮጵያ ክልል የ32 ብሔረሰብ ተወካዮች ተሳታፊ ይሆናሉ ነው የተባለው